ሰው ሆኖ መልካም ነገር ማግኘትና ማድረግን አለመጥላቱ ወን ነው። ሰው ሆኖ ግን ባለው ነገር ተደስቶና ባጣው ነገር ሳያዝን ዛሬም በነገውስ በማየት መኖር መቻል ግን እጅጉን መታደለው። የዛሬው እንግዳችን ያለው ተስፈኝነት ያለው ቅናሳቢነትና ነገሮችን በተስፋስ መመልከቱ በእጅጉ የሚያስደስት ነው። እስቲ ሁሉንም ነገር ከሱ አብረን እንከታተል። ውድ sarasativi.com ተመልካቾቻችን እንደምን ሰንብታችኋል? ዛሬም ለተለመደው የሰፈር ወግ በተለየ ሁኔታ ይዘን መጥተናል። የዛሬው እንግዳችን ወጣት እንዳልካቸው ትንሽ ቁም ነገር አዘል ጨዋታ ይዘልን ይቀርባል። እስቲ ራስን አስተዋውቀኝ። እንዳልካቸው አረጋይ። እንዳልካቸው ስንት አመት? እድሜ 33። እሺ፣ ከቤተሰብ ጋር ነው የምትኖረው? አዎ፣ ከቤተሰብ ጋር ነው። ተናቴ ጋር እህት ወንድሞች አሉ? አሉኝ። መቼ ነው ይሄ ነገር ያጋጠመው? እኔ እንደ ተወለድኩ ነው ይሄጃ አላውቅም። በጻድነት ነው መርፌ ነው ተለኛለች ማዘሬ። እስጋየሩ ማስካኔ ተተኔ ሜባሷል። ግን ይሄን ነገር ህክምና ምናም እንዲረዳ ገብቼ ነበር። 96 ገብቼ ነበር። እኛ ሀገር መሳራውም ስለሌለ አስቸጋሪ ነው። ውጭ ሀገር ያድናሉ እኮ በታይ። አረ አንዱ ጀለሴ በታይ ጣሊያን ነው አለ ግን አድነውኛል አለ ባህር ዳር። እኛ ሀገር መሳራም ስለሌለ ይሄን ራሶ ታለንት ነው የሰፋችኝ። እኛ ጋር ያስቸጋሪ። አዎ እንትን መዳኑ እንዳለ ሆኖ ግን ባለው ሁኔታስ ነገሮችን የማመቻቸት ነገር እዚህ ከተማ ይችላል ለሀገራችን ይላል። አንፎርቹኒቲ ይላል። አዎ ይላል። በማለት እንደዚህ እርዳታ ድርጅቶች ስለያገኙ አላገ እርዳታ ድርጅቶች አላጋጠመኝ መስታው። እኔ ራሱን እንደው ባገኝ በቃ እንትን ሙያ ብር ያልቃል። ሙያ ነው የምፈልገው። ሙያ ያልቃል። ልመና አልወድም። ሙያ ባገኝ እማራለሁ። ሞክረህ ታውቃለህ? አዎ፣ የሆነ የጠረጴዛ ጌጥ ሙያ አለኝ። ቤት ፓተንቱም አለኝ የተመረቁበት። ደስ ይላል በጣም። እንትንስ አሁን ለምሳሌ ከተማችን መንገዷ እያደገ ነው ጥሩ ነው? አዎ እያደገ ነው፣ ግን በእኛ ልክ አልሄደም። ለአካል ጉዳተኞች ምን ለእኛ ተታሳቢ አይደለም መንገዱ። አጠቃላይ የኢትዮጵያ መንገዶች ለእኛ ታሳቢ አይደለም። ፎቆቿንም ብትወስድ ታሳቢ አይደለም። ለኛ አይመችም። አሁን ፎቆች ጋር ስትገባ ያጋጥማል። ራምፕ የለውም ተብዬ የራስ ጉዳይ ነው ተብያለሁ። ልትገባ ሞክር። አዎ ሰው ነው ተተሸክሞ ያስገባኝ። ያ ሰው እምቢ ቢል ኖሮስ ምን ይውጣኛል? ኢትዮጵያ ኮንቬንሽን ፈርማለች። ያንን የምን ኮንቬንሽን? የአካል ጉዳተኛ ራምፕ መኖር አለበት። ፎቅ ሲሰራ ወይ ራምፕ ለኛ ምቹ መሆን አለበት። ጤነኛው በደረጃ እኛ በራምፕ ብንጠቀም ጥሩ ነው። ያ የተፈረመው ነገር ግን ተግባራዊ ሆኗል? አይ መሬት ላይ አልወረደም። አዎ በቶሪ ነው ያለው። በመሬት አልወረደም። መንገዶቹስ? አሁን እንግዲህ መንገዶች እየተሰሩ ነው። የተቆፋፈረ ነገር አለ በየቦታው። ለኛ አጠቃላይ አስቸጋሪ ነው። ምገባበት ራሱ ሰው ነው የሚያስቀጣኝ። ትልቅ ነው እንደ ቀጥ ያለ ዳገት ነው። ተዛ ተንከባልል አስፋልቱ ጋር ደርሻለሁ ወይ ሳካራም ተብዬ ተሰድቤያለሁ ብታይ። አረ እኔ አልጠጣም እኔ ሳካራም አይደለሁም ብያቸዋለሁ። በዚህ በመንገዶቹስ ያጋጠመህ ነገር አለ? በመቆፈሩ ምክንያት ለመሄድ አልመችም? በጣም አገራችን መንገድ እኔ መንገዱ ቢያልቅም ራሱ ለኛ ታሳቢ አይደለም። አንድ ጊዜ እንደው በእንትናንስኝ አዎ በስካዳተሩ ሲግናል ነበር መሳራው። ያ የሲግናል መንገድ ሲሰራ የሚያሻግረኝ ጠፋ። ጉርጓድ አርግቶት ከዛ ስካዳተሩን አሻግረኝ አልኩት። አትፈራም ወአለኝ። አልፈራም ምን ያላፊነቱ ነው ስዳሉ አለኝ። አሻገረኝ ከፍ አርግቶ ነፍሴ ስቅቅ እያልኩ ነው የተሻገርኩት። ግን ያ የሆነው ለአንድ ቀን ነው አይደል? አዎ ለአንድ ቀን ነው። ሌላውን ጊዜ ደግሞ እንግዲህ አስቸጋሪ ነው። እኛ ጋር መንገድ ሲሰራ ሁሉንም መቆፈር ነው በአንድነት። ያ መሆን የለበትም። አንዱ ፓርት እየተሰራ አንዱ ፓርት ይቆፈር ጥሩ ነው። አካል ጉዳተኛ በጭንቅላት ላይ የፈጠረው ነገር አለ? እኔ ላይ የለም። ለበጎ ነው። ተኔም የባሷሉ መሞትም አለ ፈጣሪን ተኔም የባሷሉ። እኔ በጥሩ ነው ያደኩት። አንተ ይሄ ወደ ጓዳ ግባም ተብዬ አይደለም ያደኩት። አፕሪሼት አድርገው ነው። እኔ የእውነት ደስተኝነት በጣም ደስ ይላል። ወይ እኔ እንጃ ደስታ አመንጃ ነው ብሸጥ መነዝረው ነበር። ባለው ነገር አመስግነው። አዎ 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 ፈጣሪን አመሰግነዋለሁ። በዚህ ላይ የሰው መውደድ አለኝ። እኔም ጠጣቢ አለኝ። ለሰው ልዩ ፍቅር ነው ያለኝ።
ከምንም በላይ ደግሞ እግር ኳስ እንደምን በጣም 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 እግር ኳስ እኔ እንጃ ሚስታዶቼ ራሱ ልጄን እግር ኳስ ተጫዋች ነው ማረከው ትጥቅ እገዛለታለሁ ደግሞ ያንተ የተለየ የሚያደርገው በአሁን ሰዓት እንግዲህ እንደምናገራችን ላይ አብዛኛው ሰው ወደ ውጭ ሀገር እግር ኳስ ይያደርጋል አይ እኔ ውጭ ነው እኔ ለኛ ሀገር አይሆንም እኔ ሀገሬ ፉትቦል ቢያርገ ነው ደስ የሚለኝ መንግስት ደግሞ ዋሊያ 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 ብንለው እሱኑ ደግሞ መሰራት አለበት ግራሱ ተሰማማር አለበት እንደ ናትና የዘለቀ መሆን አለባቸው አንድ ተጫዋች እድሜ ልኩን እድሜ እየሸጎደ መግባት የለበትም 31 ነኝ 27 ነኝ እያሉ ነው ትክክለኛው ነው እድሜ አይናገሩም እኛ ጋር ላይ ይደብቃሉ ያ መሆን የለበትም ታዳጊዎች ላይ መሰራት አዎ አዎ ራሱም ዲሴምበር ሆኖ አገራችንንም ያሰድባል አሁን አሸናፊ ግርማ ተኖበርን ጋር ተጫውታል አሁን አሸናፊ ግርማ ያለው የት ነው ሮበን ያለው የት ነው ሰማይና ምድር ናቸው እኛ ጋር ፉትቦል ማማር አለበት በጻን ማም አዎ እንደነ አርጀንቲና ተጻን መሰራት አለበት ተትምርት ቤት ስቴዲየም መገንባት አለበት በቃ መሰራ ዋናው ስቴዲየም ወሳኝ ነው ዛሬ ቢዝነስ ነው ፉትቦል ናስነል ዘለቀ እንዴት አያየው እናቴ በጣም ጎበዝ ነው ጅግና ነው እሱ ነው እድሜ ላሰልጣኙ እሱ ነው ያሳየን ናትኔ ዘለቀ ትልቃቀም ያለው ልጅ እንዴ በጣም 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 እንዴ ስለል አስታሪም ስትገባለህ አዎ አዲስ አበባ አስታሪ አዎ አዲስ አበባ ምቹ ሁኔታ አለ አዲስ አበባ ስትገባ አዲስ አበባ ስለው ምገባለሁ የቡና ደጋፊ ነኝ ኢትዮጵያ ቡና በጣም ነው የምወደው አሁን ብዙ ደጋፊ እንደውም ኢትዮጵያ ቡና አዎ ኢትዮጵያ ቡና ነው የምወደው አይ እሴሳቦ ቡና ቡና ገበያ አደገኛ ቡናን ከልቤ ነው የምወደው 90 ላይ ነው ያየሁት ተግብጾ አለሃሊ እዚህ አንድ እኩል እዛ ሁለት እኩል ወጥቷል በ90 አሁን ካልት ከቡና ተጫውተሽ ማለት ታለቀ ዳዊት እስጢፋኖስ ታድሮቹ አሰግር ተስፋዬ ኩኩሻ ሳሙኤል ደምሴ አሊ ረዲ አሁን ስታዲየም በመትገባ ግዜ ምቹ ሁኔታ አለ የለም ያው ሰው ያገዘኛል ስገባ ሰው ያገዘኛል የኢትዮጵያ ህዝብ በጣም እኔ በጣም ነው የምወደው የኢትዮጵያ ህዝብ እኔ እንጃ ምንም አይንካው በጣም ፍቅር የሆነ ህዝብ ነው እግር ኳስ ለማየት ባህር ዳር ድረስ ሄድኩላ ሰው አዎ አዎ እዛ ያው አዲስ ነው ባህር ዳር ምርጥ ነው ምርጥ ነው ምርጥ ነው ምርጥ ነው ሰውን እንደዛ አሁን አፍሪካ ዋንጫ ብናዘጋጅ እንደዛ አይነት ሲሎ መገንባት አለበት ታልተገነባ አይሰጡንም መፍራችንን ብንል አይዞ መገኘት ነው ነው የሚሉል እጅ ላይ ነው ሙላ አደረሰው ባለ አዎ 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 ይሄን ተተባር ተተውርቻ ላይ ነው ወደቁት ከመናው ላይ ጋር እንደገጠመኛል ከመናው ማደንዘዥ የለም ማለት እ ጭክን በልብ ላይ ነው የሰፋችኝ ጫማራሶ ሲሰፋ ሞቅ እየተደረገ ይሄ አገራችን ማደንዘጅ የለም ማለት ይከብዳል ይሄን የሚያክል ቁስል ጭክንበል አዎ ጭክንበል የውጭ እግር ኳስ ተከታታይ የውጫው ማንቼ ደጋፊ ነኝ የማን አድናቂ ነኝ ተማንቼ ሮኒ ተድሮ ደግሞ ሄሪ ካንቶና ዲክስ ሮጎጎ ሾርሻይ ቴዲ ሽሪንጋ ሚኪ በት እግር ኳስ ሌላ እግር ኳስ በቃ ሆቤ እኔ እግር ኳስ ብቻ ነው ኢታሊያን ዋንጫ ደግሞ ብራዚል እና ሆላንድ ነኝ ያገራችን እግር ኳስ እንደርሰው ማለት ያገራችን በቃ ኢትዮጵያ ዓለም ዋንጫ አልፋ የአፍሪካ ዋንጫ በተደጋጋሚ አልፋ የዓለም ዋንጫ ማልፋ ተሰራን ተማንም አናንሰም እና አፍሪካ ሀገሮችን እንበልጣቸዋለን ግን መሰራት አለበት ሁላችንም መስዋዕት መክፈል አለብን ስቴዲዮን ገብተን ደግሞ ዝም ማለት የለብንም መጨፈር አለብን እንደውጪ ውብሮሎ ካርሎ እንደሚሉት ውብሮሎ ካርሎ የሊቨርፑል ደጋፊ እንደዛ እንደሚሉት መጨፈር አለብን አገራችን ታልጨፈን እኛ አገራው ሲኒማ ነው የሚመስለው ስቴዲዮም አሁን የባህር ዳር ስቴዲዮም እንደዛ ተሆነ ይደብራል መጨፈር ግዴታ ነው ባዳር ሲጫወቱ ድጋፍ ያለው ድባብ አይ የለም እኛ ጋር ገና ነው እኔ እናፈቀኝ እሱ ሲዶም ሲያልቀ ጭፈራት ሌለ በጣም ነው የሚደብረው ዝም ማለት የለብንም ዝም ስንል ያ ተቃራኒው አሃ እነኚህ ደጋፊ ዝም ያሉ ብሎ የኛ ይዋጣሉ ሲጫፍ የኛ ስቴዲየም የአዲስ አበባው ምርጥ ነው እሱ አርጅቷል እሱ አርጅቷል እድሜው እንዴ አርጅቷል
የባርዳሩ የቢሞት የባርዳሩ ለቅሶ አይደርሰም። ስንደግፍ መነቋቋር ቢቀር ጥሩ ነው። መሳደብ፣ ተጫዋች መሳደብ፣ አሰልጣኝን መሳደብ፣ ዳኛን መሳደብ የለብንም። ዳኛው የራሱ እንትን አለው። እኔ አሁን ምን ታዘባህል እንትለይ በጣም በሚገርም ሁኔታ ተጫዋቾች አዎ ዳኛው እንደፈለጉ ሲሰድቡት ሲገፉት ምናምን በጣም ብዙ ጨዋታ ሁሉ እንትላይቻል። እሱ ደግሞ ፌር ነው። ያ መወገድ አለበት። ፉትቦሉን ያሳድገው ያቀጭጫዋል። ዋናው ትንንሽ ልጆች እኮ የሚገቡ አሉ። እነሱ ምንድነው የሚያወጡ? ለካ እንደዚህ ዳኛ መጎነታታል አለ። በቃ እኛም አናድግም። ያም ይጎነታታል። ዲሲፕሊን መሆን አለበት። ለዛም ይመስለኛል በኢንተርናሽናል ጨዋታዎች ላይ አዎ ብዙ ቢጫዎች አዎ በቀይም አርግሬም መሆን የለብንም። በጠጋ መቀበል ነው ኳሱን። ከብሔራዊ ቡድን የማን አድናቂ? ታገሬ ዋሊያውን ተጫዋች ተድሮ ታሁን ከውል ተድሮ አሰግር ተስፋዬ ኩኩሻን አሊ ረዲ በረኛውን ታሁኑ ደግሞ ናትናኤል ናትዬ ማኛ እሱን ወደዋለሁ። በሚገርም ሁኔታ ባንሳ በጣም ብዙ ደጋፊ ያገኘ በጣም ናቴ በጣም መስራት አለበት። ህልሙ ደግሞ ጎርጊስ ብቻ አይደለም፣ ውጭ ሀገርም እንደነ ማንቼ እንደነ አርሰናል ህልሙን ማስፋት አለበት። እኛ ሀገር ላይ በቃ ህልማቸው እዙ ነው። ውጭ ወጥተው እንደነ ናይጄሪያ ረረሽም መሆን አለበት። ኳስ ረጅም ጊዜ ደግፋ አዎ ኳስ ያለም ዋንጫ ራሱ ሳይ አምስት ያለም ዋንጫ አቃለሁ። በድኔ የ15ኛው አንስቶ ሰው ነው የ20ኛው ድረስ አቃለሁ። የኛ ሀገር ስትዚላል በታዳጊ ወጣቶች አርጀንቲና፣ ቦነስ አይረስ፣ ሳልታ ምድቡ ራሱ ኢትዮጵያ፣ ኢኳዶር፣ ኮስታሪካ፣ ሆላንድ ነው። በጣም ነው የሚገርመው። ይሄ እንግዲህ የነበረው በኢትዮጵያ አቆጣጣ 2000 በእኛ በኢትዮጵያ ነው 93 በጣም ነው የሚገርመው። የዛሬ 14 ዓመት ነው። በዛ ብዙ ስታስተራሳቸው ተጫዋቾች አሉ። አሸናፊ ግርማ፣ ዮርዳኖስ አባይ፣ ደያስ አዱኛ፣ ማነው ስሙ ጌቱ ተሾመ፣ አንዳርጋቸው፣ የመድኑ አዎ እስማኤል አቡበከር። በጣም እንደውም ያለፉት ግብጽና ካሜሮን አሻጥር ሰርተው ጥብጥብት ተነስቶ ነው ያለፉት። አርጀንቲና ላይ ሄዱት ህዝቡ ነው የወሰደው። ያን ለታ ዝም ብንል ኖሮ ሁለቱ 0-0 ይወጣሉ፣ ተያይዘው ያልፋሉ። ደቡብ አፍሪካና ኢትዮጵያ ይወድቁ ነበር። ረብሻ ተነሳ፣ ካፍ መጣ፣ ፊፋ መጣ ሲለው ፊልሙን አሳየች። በዛ ነው ያለፈችው። ሌላ ሜዳ አለሽ ወይ? አበበ ቢቂላ ላይ ግብጽና ካሜሮን ተጫወቱ፣ ግብጽ አሸነፈች። እኛ ደቡብ አፍሪካን 4-1 አሸንፈን ነው አርጀንቲና የር ነው። ኳሳችን እንዲያርክ ሁላችንም መስዋዕት መክፈል አለብን፣ ማደግ አለበት፣ አባል መሆን አለብን። እኔ አሁን ለቡና አባል ነው መሆን። የክለቦች አባል ስንሆን የራሱ ስቴዲየም መገንባት አለበት። ክለቡ ስቴዲየም ተሌለው አያድግም። ደጋፊ ደግሞ አባል መሆን አለብን። ሁሉም የቡናም የጎርጊስም አባል ታልሆንን አያድግም ፉትቦሉ። አዎ የህዝቡ መሆን አለባቸው። አዎ የህዝብ እንደ ውጭው የራሳቸው ሚዲያ ቢኖራቸው ደስ ይለኛል፣ ሬዲዮ ጣቢያ ቢኖራቸው ደስ ይለኛል። እኛ ጋር አሁን ኳሱ እኔ አላደገም። የአፍሪካ ዋንጫ መስራች ሆነን ስናልፍ ራሱ በ31 ዓመታችን ነው። እኔ እርግማን ነው ወይስ ተሚባል ድረስ እኔ የሀገራችን ፉትቦል በጣም ነው እኔ ራሴን ያመኛል። ምስራቅ አፍሪካ ደካማ ነው ፉትቦሉ። ኳሱ ያደገው ደቡብ፣ ምዕራብ፣ ሰሜን ነው ፉትቦሉ ያደገው። ምስራቅ ደካማ ነው። እንግዲህ ከሰራ ነው አዎ እናርጋለን። አዎ ግን ልጆቹ ሆቢውን እንደ ሆቢው መከተል አለበት። ቅሪላ ማልፋት ነው ማለት የለብንም።
ዛሬ ቀሪላ ነው ያለው ብዙ ብር ነው የሚያወጣው እነ መዱኩሪ ተጋምብላ ተነስተው ነው እና ማነስ ግን ሽመልስ በቀለ አፕሪሼት ማድረግ አለብን እነሱ ሲጠጡ ራሱ አትጠጡ ይሄ ከልከን ነው ደጋፊን ተመልካቱ ማለት አለብን ታበረታታ ነው እኔ ምን ጨነቀኝ ይላል ገጠመኝ ውርቻሩን የሚያወጣልኝ ሰው ራሱ አንዳንድ ቀን እንቢሉኛል እኔ ደግሞ እንቢ ሲሉኝ እመክራቸዋለሁ እኔም እዝጋቤል ለበጎ ነው እላቸዋለሁ አንዳም ምርር ሲያረጉኝ እመክራቸዋለሁ ትራንስፖርት በታምር አያሳፍሩኝም ታክሲዎችም እንቢ አይቻልም ለምን ተፈጠርክም ይሉኛል እኔ ተፈጠርኩ ለበጎ ነው እላቸዋለሁ እግር ማለት ምንም ማለት አይደለም ዋናው አይምሮ ነው እላቸዋለሁ አረ አላውቅልም ይሉኛል ምን ነው እኔ ወገን አይደለሁም ወይስ ነው እንደገና ያወጣኛል እሱንም ባንዱ በሁለት እጁ ክንዴ አረ ክንዴ ገነጠላል ብገነጠለም ወደስ ስለው ወያላው አሳፍሬ ስለው አይ አላሳፍረም ምን ነው ስለው እንዴ አንተን ሰወርድ ስጭንክ ቻፓ ያመልጠኛል ቻፓ ማለት ብር ነው ተተብርና ተታኔ ማን ይበልጥባል ስለው ብር ነው ተሳስተሃል እኔ ይበልጥባለሁ ብየዋለሁ ታክሲ አንዳንዴ ለታክሲ እንብስሉኝ ይማራራለሁ ያ ከተማ ባስስ ወይ እሱን ተሳፍረው ማላቀ በህይወቴ አልወዳቸው ለለም ስወርድ ስለ አንገቴን ተቀነጠሶኝ አደጋ ነው ታክሲ ይመቸኛል እሱን ላዳ ተመጣጣው እሱን አላቆም አላቆም አላየሁትም አሁን ደግና ደግሞ ባቡራችን ባቡሩ ምን መሰለ ማለቅ ያልቃል ግን ተጠቃሚነት ለአካል ጉዳተኛ መሆን አለበት እሱም ራምፕ መኖር አለበት ስተን ውርቸር እንድገባ ራምፕ ተሌለው ምንም ለጤነኛ ነው የተሰራው ግጠኛ ነኝ እንግዲህ ነገር የሚሰራው አካል አዎ አንደርስታንድ ማድረግ አለበት እኛ ፍጡር ነን አሁን ተፒያሳ ቃልት የሚሄድብችን ማን ነው እንትን የሚለኝ እሱ ግዚ አሁን እንደዚህ ረጅም መንገዶች ሊሄድ ስትል እንዴት ነው ወይ በቃ ያንን አስቦን አተዋለሁ አዎ እንግዲህ አብዮና አስቴብራ አዎ አዎ እሱ ሲያካል እግዚአብሔር ረቂቅ ነው ስራው ዋንዶ አለመሞት ነው ቡን ሞት ኖሮ መቼ ሞባይል አያቶቻችን እኮ ሞባይል አላዩም መኖር ነው ተመሞት መሰበት እኔ ሞት እኔ ተታፈረህል ነው እንጂ የሚገኘው የሶሌ ሲመለስ አይቻላቅም አንዳንዶቹ ሞተ ባራፍኳ ሲሉ ምን ነው ምን አራፍኳቸው ስላቸው አይ ምን ነው አንተን እንደውና ተባልፈጠረችም እንዴ እኔ ታንተ በምን አንሳለሁ አንተም ትሄደው እኔም እሄዳለሁ አንተም ታስቦን እኔም አስባለሁ በሚስት ደግሞ ማን ያገባል ይሉኛል እንዴ ምን ነው እግርህ እንደዚህ ስለሆነ እንዴ እኔ እኮ በእግሬ አይደለም ባይሙሬ ነው ላቸዋለሁ ልጆቼ እንደዚህ ሆኑባል ሲለኝ ተሳስተቻለሁ ላቸዋለሁ አሁን በምን ስራ ላይ ነው እየተራደፍ ያለከ አሁን ሰስተውን የለም ስራ በተሰብ ምን ማለት የገርም እንጂ የለም አው የለኝ በተሰቦች ደስ በተሰብ ብራዘር አለ ሲስተር አለች ይሰራሉ ስራ አው እንግዲህ እኛ የኛ እንትን አው የኛ ስራ አው ወደ ሰው ጋር ማድረስ እሺ ይሄንን ፕሮግራም የሚያዩ አንድም ሁለትም ሰዎች ሊሆኑ ይችላሉ አው አንተን ማግኔት ሆነ ነገር ማገዝ የፈለጉ ሰዎች ካሉ በቀጥታ አንተን በእኛም በኩልም በቀጥታ እንዴት ያገኙ የሚችልበት መንገድ ስልክ አለኝ ስልክም አለኝ ንገራቸውና እሺ 09 09 21 32 22 18 09 21 32 22 18 እንዳልካቸው አረጋኝ አዎ እገኛለሁ እኔ ተለውጬ እኔ ሌላ ሰውን መለወጥ ነው ደስ የሚለኝ እንግዲህ እርግጠኛ ነኝ ይሄንን የሚያዩ በጎ አመለካከት ያላቸው አዎ ሲያቀል እሱ ያቀል ፍላጎት ያላቸው ሰዎች አዎ ስልክን ተሰላቻል እርግጠኛ ነኝ እንግዲህ ጥሩ ምላሽ ልታገኝ እንደምትችል ያቀል እሺ እንግዲህ ወጣት እንዳልካቸው እኔ በግሌ ካንተ ደስተኝነትን ተስፈኝነትን አመስግኖ መኖርን ተምር ያለው የተሻለም ነገር እንዲገጥም ጥሩም ነገር እንዲያጋጥም መልካም ምኞቴ ነው
እንግዲህ ያው አድራሻህንም ተተናል ሰዎች እንደሚያገኙ እርግጠኞች ነን። ጊዜንም ሰውተ ከኛ ጋር አሪፍ ነገር ስለጫወትከን በጣም ነው እናመሰግናለን። በነበረን ቆይታ እንደተደሰታችሁ ጥሩ ነገርም እንዳገኛችሁ እርግጠኞች ነን። በሌላ ፕሮግራም ሌላ እንግዳ ይዘን እንቀርባለን። ሰላም ነው።